سلام نو وندمي يمسكنو اندينا ماانو سمي الياس تسفون الياس تسفون ازي مندنو مسترو ازي شراتن تنيشوا شراتن اكوابي نيو بيت انتن متتني يا مصاف منام نغر بيبس يشط نبر اسكا غاري وسرب يا غاري اوكو يبولم انداله يا 5000 بر كذا بوالا بقى حموتي انتنا كذا بوالا ب 8 دمو كتنياو بت على قطن كذا يا اواش بنك مالته ያጠፉ ምናም ነገር ሲመጡ ማለት ሂዱ ተብሮ ምናም ታሰረኝ ምናም ነስናቸው ይመስክረውልን ምናም እዚህ ጋር ፍሪጅ ምናም ነገር ነበር ማለት ፍሪጅ ደሞ ፍጭፍጭ አለ አቀጣጥረው ማለት እና ድሪል ምናም ኮምፕረሰር ነበር ድሪሉ ታጣቢ እሱ ይምልክቱ እሱ ነው እሱ ነው ተጣጥሎ ዘጋረለ ከዛ እንዳለ ምናም ነገር እዚህ ምተኛበት ንብረት ምናም ተቃጠለ እንዳለ ድሪል ኮምፕረሰር ማኬታ ሁለት ማኬት ማኬታ ነው እንኳወከለ እና ሪቤቶች ምናምን ነገር እና ኮምፕረሰር አጭራው ወከተንሽ የምትቀባው እሷ ደግሞ በጣም ቤስት ነች እና ከዛ መጻፍ ነው በቃ ባገኘው የጥበብ ስራ ሞካክራለሁ ሞካክራለሁ ኮርስ በርታ እሺ በርታ አሁን ምተኛው ሴት ነበር አረ በቃ እሺ ጋንትፊ መዳን ስለምትጠቅም ሄሎ እቺ ማለት ያ ማን ይሉ ማለት ነው እና ይሄ ሜዲሲን ማለት ነው በቃ አሰኘኝ አሰኘኝ ከዛ ሲፈትሽ ምናምን እንደውም ጠጥሮ ምናምን ነገር ሲል እየቱታ ነው እንደውም የነበረ ሸሪፈን ወጭ ማን ያልከኝ ስም? ኤልያስ ተስፋው ኤልያስ ተስፋው እና በፊት የቆሻሻ ምናምን ስጣልበት የነበረና እኔ ነኝ አስድቼ ምናምን ቀበሎችን ምናምን አነጋግሬ እነሱን ፈቀድኩ ኧረ የማ የተቀደሰ ሐሳብ ነው ምናምን ነገር አለ ታሪያንች ከዛ በቃ ሽንቱ አትክልት እንደምታይ እዛ ጋር ነው ወዳለው አትክልት ተፈጠረ ከዛ በደም ባሪፍ አርጊ ከዛ በኋላ ነው ሲቃጠል ተስፋ ቆርጥና ገን ይመጣ እንደዚህ እንደዚህ ነው አሉ እስኪ ምናምን ነገር ይሄን ሶላ ምናም ሰጠሽኝ ያልጋልስ ምናም እንዳለ ነው ብርድ ልብስ ነው እንጂ መሬት ነው የምትተኛ የነበረው በቃ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር አንተ ፈር አንተ ፈ እዚህ ጋር ፍራሽ ምናም ነገር ነበር ይሄ ፍሪጅ አልኩ ማለት ነው ቀለም ምናም ነገር ምሰራን እነዚህ ቀለሞች ማለት እንዳለ ንብረቱን የተቃጠለ እንዳለ በቃ አምቢያንስ እስከምታን ሰራራ ለትንሽ ነገር ይሆናል ስሜን አማኑኤል ያውቀዋል በማለት ባልና ሚስት ናቸው እሺ ኦኬ የሰጡክ በመርድ በወንድማችን መርድ በኩል ስሚን አማኑኤል ያውቃል ብለው ተንቀሳቀሽ ቤት እስከ ፍራሽና ብርድ ልብስ ተሰጥቷል እሺ አመሰግናለሁ ፍራሽ አለ ብርድ ልብስ አለ አይዞ በርታ ጠንክር እሺ በመርድ በኩል ባልና ሚስት ናቸው ስሜን እግዚአብሔር ያውቃል ብለው ነው ሰጡ እሺ እናመሰግናለን እግዚአብሔር ያስባችሁ አሜን አሜን አመሰግናለሁ ደስ ብሎኛል ደስ ይበላችሁ እሺ በርታ እሺ እሺ ሰላም ይብዛ ቻው አሜን ለእናንተ እጃችሁ ይባረክ አሜን አሜን